አርቲስት ሃጫሉ ሁንዴሳ ግድያ ጋር በተያያዘ የታሰሩ ሰዎች ደህንነት ጉዳይ ላይ የኢትዮጵያ መንግስት ተጠያቂ መሆኑን አምነስቲ ኢንተርናሽናል ባወጣው መግለጫ አስታወቀ። የኢትዮጵያ መንግስት ባለስልጣናት ያሰሯቸውን ፖለቲከኞችና ጋዜጠኞች የት እንዳሉ መግለጽ ይጠበቅባቸዋል ብሏል አምነስቲ ኢንተርናሽናል በዛሬው መግለጫው። ደስያ አሸናፊ። የአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ ከፍተኛ ተቃውሞ መቀስቀሱን አምነስቲ ኢንተርናሽናል በመግለጫው አመላክቷል። ከዚህ ጋር ተያይዞ የዘር ግጭት እንዳጋጠመና ፖሊስ በወሰደው እርምጃ የ277 ሰዎች ህይወት እንደጠፋና በመቶዎች የሚቆጠሩ እንደቆሰሉ አምነስቲ ተቆሟል። በአዲስ አበባና ኦሮሚያ ክልል ፖሊስ 5000 ሰዎች እንዳሰረና እነዚህ ስረኞች የት እንደሚገኙ እንደማይታወቅ መግለጫው አስምሮበታል። ከታሰሩት መካከል ታዋቂ የፖለቲካ አመራሮች እነ ጆዋር መሐመድ እንደሚገኙባቸው ተቆሟል። የታሰሩት ሰዎች የት እንደሚገኙ ለቤተሰቦቻቸው የመንግስት ባለስልጣናት ባለመናገራቸው በቤተሰብ ላይ ስጋት እንደቀኗል ያሉት በአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ዳይሬክተር ደፕሮስሙቸን ያንዳንዱ ስረኛ የት እንደሚገኝ የመንግስት ባለስልጣናት ባስቸኳይ መግለጽ ይጠበቅባቸዋል ብለዋል። ከዚህም በተጨማሪ መንግስት የሚታወቅ ወንጀል ካለባቸው ክስ መመስረት አለበት አሊያም ባስቸኳይ ይልቀቃቸው ሲሉ ደፕሮስሙቸን አሳስበዋል። በጅምላ ቤተሰቦቻቸው መታሰራቸው በዘመነ ኮቪድ ለወዳጅ ዘመዶቻቸው የከፍተኛ ስጋት ምንጭ እንደሆነ የጠቆመው አምነስቲ ከዚህም በተጨማሪ ስረኞች በጅምላ እየታጎሩባቸው ያሉ ንጽህና የጎደለባቸው ቦታዎች ስረኞቹን ለኮቪድ ወረርሽኝ የሚያጋልጡ እንደሆኑ መግለጫው አጽንኦት የሰጠው ነገር ነው። ከዚህም በተጨማሪ እነ ሚካኤል ቦረን ሽጉጤ ገለታ ለሚቤና ኬንሳ አያናና ኮሎኔል ገመቹ አያና የሚገኙባቸው የኦሮሞ ነጻ አውጪ ከፍተኛ አመራሮች የት እንደታሰሩ ማወቅ እንዳልቻለ ጠበቃዎቻቸው እንደተናገሩ አምነስቲ ተቆማል። ጠበቃዎቹ ለአምነስቲ እንደገለጹት ከሆነ የአዲስ አበባ ፖሊስ ኮሚሽን፣ የፌደራል ፖሊስ ኮሚሽን፣ የኦሮሚያ ፖሊስ ኮሚሽንና የኦሮሚያ ልዩ ኃይል ፖሊስ ባለስልጣናት እነዚህ የኦሮሞ ነጻ አውጪ ከፍተኛ ኃላፊዎች የት እንዳሉ እንደማያውቁ እንደገለጹላቸው ተናግረዋል። እናም የመንግስት ባለስልጣናት ድብብቆሽን አቆመው የት እንደሚገኙ መግለጽ ይጠበቅባቸዋል። ተጨባጭ ወንጀል ካገኙባቸው ክስ ይመስርቱባቸው ወይም ይፍቷቸው ብሏል አምነስቲ። ሌላው በየካቲት 2012 ዓ.ም ተምርት የታሰሩት የኦሮሞ ነጻ አውጪ አመራር አብዲ ረጋሳ የት እንዳሉ ማወቅ እንዳልተቻለም ጠበቃዎቻቸው እንደጠቆሙ አምነስቲ አመላክቷል። ፖሊስ አቶ አብዲ ረጋሳን ካንዱ ማጎሪያ ማዕከል ወደ ሌላው በየጊዜው ያሸጋገረ የት እንዳሉ ቤተሰቦቻቸው መረጃ እንዲያጡ እንዳደረገ መግለጫው ይጠቁማል። የኦሮሞ ፌዴራሊስት ኮንግረስ አባል አቶ ጆዋር መሐመድና ምክትሉ በቀለ ገርባ በሰኔ ወር እንደታሰሩ ሁለት ጊዜ ፍርድ ቤት እንደቀረቡ የገለጸው አምነስቲ ኢንተርናሽናል የአቦ በቀለ ገርባ ወንድ ልጃቸው፣ ሴት ልጃቸውና ሌላ የቅርብ ቤተ ዘመድ መታሰራቸው ነገር ግን ፍርድ ቤት እንዲፈቱ መወሰኑን ገልጿል። አምነስቲ ኢንተርናሽናል ወንጀል መሰራቱን ሳያረጋግጥ በማሰር የተፈጸመ ወንጀል ካለ ለመፈለግ የሚያደርገው ጥረት ተቀባይነት እንደሌለው ገልጿል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ሳናጣራ እናስርም ብለው ነበር። ነገር ግን አሁን ካሰሩ በኋላ ላሰሩት ሰው የሚለጥፉት ወንጀል መፍጠርና ለመፈለግ የሚያደርጉት ጥረት በዓለም አቀፍ የሰብአዊ መብት ተቋማት በከፍተኛ ሁኔታ እያስተቻቸው ይገኛል።